የፓን አፍሪካኒዝም እንቅስቃሴ እንዲጀመር በመላው ዓለም የሚገኙ በነጮች የቀኝ ግዛት ቀንበር የተማረሩ በባሪያ ንግድ አስተሳሰብ ከቤተሰቦቻቸው ጀምሮ ዋጋ ለመክፈል የተገደዱ ጭቁን የጥቁር ሕዝቦች ምክንያት ሆነዋል። አፍሪካውያን ባርነት በቃን፣ ችግሮቻችንን እኛው እንፍታ፣ የነጭ የበላይነት ይብቃ የሚለው ንቅናቄ እንዲነሳ ትልቅ አቅም የሆነው ኢትዮጵያ በአድዋ ጦርነት ጣሊያንን የማሸነፏ እውነታ ነው። የፓን አፍሪካኒዝም ንቅናቄ አፍሪካውያን የራሳቸውን ችግሮች በራሳቸው መፍታት የሚያስችል የፖለቲካ አቅም የላቸውም፣ ከዛም በላይ እጣ ፈንታቸውን በራሳቸው መቅረጽ አይችሉም፣ ለዚህ የሚሆን በቂ እውቀትና ክህሎት የላቸውም የሚለውን ስር የሰደደውን የቀኝ ገዢዎች የፌዝ ትርክት ከአፍሪካና ከአፍሪካውያን የማስወገድ ከፍ ያለ መነቃቃት የፈጠረ ነበር። በዚህ ስኬት ውስጥም የኢትዮጵያ ሚና ከፍ ያለ ነበር ይላሉ የታሪክ ተመራማሪው ዶክተር አልማው ክፍሌ። አንዱ አድዋ ነው ያመላካችሁ፣ ሁለተኛው ሁለቱ የዓለም ጦርነቶች ኃይሉን በሉት። በዚህን ጊዜ ጥቁሮች እንቅስቃሴ ጀመሩ። ኢትዮጵያ መሰረት አስቀማጭ ናት። ከዛ ፓን አፍሪካኒዝም አውሮፓ ውስጥ ተወለደ። እኛ አገር ቁጭ ብላችሁ የእኛን እንጀራ እየበላችሁ በእኛ ስራ ተቀጥራችሁ በእኛ ቋንቋ እየተናገራችሁ እኛን መሞገትና መስደብ አይቻልም ብሎ አባረሯቸው። ሲያባረሯቸው ጽንሱን ይዞ ዘሩን ይዞ ፓን አፍሪካኒዝም ወደ አፍሪካ መጣ። ነጮቹ የፓን አፍሪካኒዝም ንቅናቄ ፍሬ አልባ እንዲሆን ሰርተው ነበር የሚሉት የታሪክ ተመራማሪው፣ ሆኖም ኢትዮጵያ ባበረከተችው አስተዋጽኦ ውጤት አምጥቶ የአፍሪካ አንድነት ሊመሰረት ችሏል ብለዋል። አድዋ ላይ ቅኝ ግዛትን አሸንፋ አሳይታ ለሌሎች አገር ችቦ የለኮሰች ናት። ስለዚህ አብዛኛው የአፍሪካ አገር በቅኝ አገዛዝ ስር ይኖር ስለነበረ ያንን የጀመረችውን ትግል የባሰ አጋግላ አጧጡፋ እንደገና አደራጅታ ልታስቀጥል የምችል ብቸኛ ሀገር ነበረች። በዚህ ምክንያት የአፍሪካ አንድነት ድርጅት ኢትዮጵያ ውስጥ ሊመሰረት ቻለ። ስለዚህ ባለውለታ ናት። አጼ ኃይለ ሥላሴና አቶ ከተማ ይፍሩ የሚገርሙ ሰዎች ናቸው። ያንን የኢኮኖሚ፣ የቋንቋ፣ የባህል፣ የፖለቲካ፣ የአካባቢ፣ የማህበራዊ ውስብስብነት የያዘውን ሀሳብ አስሽረው ኢትዮጵያ ውስጥ አምጥተው አጨባብጠው በጁላይ 25 1963 በነጮቹ አቆጣጠር አፍሪካ አንድነት ድርጅትን አስመሰረቷቸው። አንደኛው ከአድዋ ቀጥሎ የዛ ጊዜ አመራር ነው፣ ትልቅ የነበረ። የአድዋ ድል የነጮችን የበላይነት ያሽመደመደ፣ ለጥቁር ሕዝቦች ነጻነት ትልቅ መሰረት የጣለ፣ በዓለም ማማ ላይ ያስቀመጠን ቢሆንም በተሰጠን ጸጋ ልክ ራሳችንን ለማስተዋወቅና ኢትዮጵያን ለማጉላት አልተጠቀምንበትም ሲሉም ይገልጻሉ። ሰው ሰው እንዳልሆነ ነበር የሚገመኘው። ገለበጠውና ፈረንጁን እንደገና እንዲያስብ አደረገው። ፍልስፍና፣ የቅኝ አገዛዝ ፍልስፍና ተገለበጠ። ፈረንጅ እንደሚሸነፍ፣ ጥቁር ሊያሸንፍ እንደሚችል፣ ጥቁርም ሰው እንደሆነ፣ ለጥቁር የሚያስፈልገው ለነጭ እንደሚያስፈልገው ሁሉ ግንዛቤ ፈጥሮ እኩል አደረገና የሰውን ኑሮ ቀየረ። አድዋ በዓለም ማማ ላይ ያስቀመጠን የኢትዮጵያውያን የትግል ውጤት ነው። ያንን ትልቅነታችን ትልቅ ስፍራ አለ በዓለም። ሁለተኛ በአፍሪካውያን ዘንድ ትልቅ ስፍራ አለ። ህብረቱን በመፍጠር ይህን ነገር በአድዋ ያገኘነውን ስፍራ ግን አሁን ከ55ቱ የአፍሪካ አገሮች 54ቱ እኮ የእኛም ባንዲራ አደባልቀው ነው። የኢትዮጵያ ኢትዮጵያኒዝም ሙቭመንት እንትን እንቅስቃሴ ውላ ነበር። ይሄንን አልተጠቀምንበትም። ወርደን እኛ በሰፈር በብሔር በቋንቋ መጫረስ ጀመር። አይደለም አፍሪካውያን ልናመጣ፣ እኛ እርስ በርስ መገናኘት አቃ። በቀጣይ ሳምንት በአዲስ አበባ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ምዕራባውያን በኢትዮጵያ ላይ ያላቸውን አመለካከት የሚቀይር ኢትዮጵያ ያለችበትን መረጋጋት የምናሳይበትና ዲፕሎማሲያችንን የምናጠናክርበት ትልቅ እድል ነው ይላሉ። ኢትዮጵያ ስጋት እንዳልሆነች፣ ማንም ሰው መጥቶ ሊመለስ የሚችልበት መሆኑን፣ የተረጋጋ ኢኮኖሚና ፖለቲካ እያራመድን ያለ መሆናችን ለዓለም የምናሳየት። ምክንያቱም ኤምባሲያቸውን አስወጥተዋል፣ ሌሎች እንዳይመጡ አድርገዋል፣ ፕሮፓጋንዳ ሰርተዋል፣ የሽግግር መንግስት መስርተውልናል። ይሄ ሁሉ የፈረሰ መሆኑን የምናሳይበት ትልቅ መድረክ ነው። የተባበሩት መንግስታት ሴኪዩሪቲ ካውንስል፣ ኢንተርናሽናል ሞኔተሪ ፈንድ፣ ዩኔስኮ ምናምን ያልሽው ሁላ ኢትዮጵያን ነቅሎ ጥሎ መጨረሻ ይኸው ፍጻሜዋና መቃብሯን ሲጠብቅ ነበር። ይሄ ሁሉ እየሆነ አሸንፈን በእኛ ላይ ውሳኔ እንዳይወስን አጀንዳ ይዞ ሲ የአውሮፓ ህብረት ነው የሚጠይቀው። ይህ አጀንዳ እኛ ላይ እንዳይወሰንብን ቻይናን፣ ራሽያን፣ ህንድን፣ ቱርክን፣ የአፍሪካ ሀገሮችን አሰባስበን ይዘን ውሳኔ ሳይወሰንብን እስከዛሬ መኖራችን የዲፕሎማሲውና